አንድሮይድ ስልካችሁ የተንቀራፈፈ ያስቸገረ ነው? እዚህ ቪዲዮ ላይ 10 ስቴፕሶች አሳያችኋለሁ እንዴት ማፍጠን እንደምትችሉ። ይህን ቪዲዮ ከመቀጠላችን በፊት ኮሜንት ስር ላይ ምን አይነት ቪዲዮዎች ከዚህ በኋላ ማየት እንደምትፈልጉ ጻፉልኝ። የመጀመሪያው መፍትሄ ያልተጠቀማችሁትን አፕ ዲሊት ማድረግ ነው። ይህንንም ለማድረግ ጉግል ፕሌይ ስቶራችሁ ውስጥ ትገባላችሁ። ከዛ በኋላ አፕስ እና ዲቫይስ ማኔጅመንቱ ስትገቡ እዛ ላይ ሊስት ኦፍ አፕስ እናንተ የጫናችሁት ያሳያል። እዛ ላይ ቅርብ ጊዜ የተጠቀማችሁት አፕሊኬሽን ካለ ላይ ያሳያችኋል። ወደ ታች እየወረዳችሁ ስትመጡ ከስንት ወራት ወይም አመታት ሁላ አፕሊኬሽን ያልተጠቀማችሁት ሊኖር ይችላል። እነዚህ አፕሊኬሽኖች ባክግራውንድ ላይ ዳታ እያጠራቀሙ ስለሆነ የስልካችሁን ፍጥነት ቀስ እያደረገ ነው። ስለዚህ አፓችሁን እዛ ውስጥ እያያችሁ መርጣችሁ ዲሊት አድርጉ። የሚቀጥለው መፍትሄ አንዳንድ ስልኮች ላይ ቢልቲን የሆኑ አፖች አሉ ዲሊት ማድረግ የማትችሉት። እሱን እንዴት ዲሊት ማድረግ እንደምትችሉ ላሳያችሁ። የተለያዩ ስልኮች የተለያየ ቢልቲን አፕሊኬሽኖች ሊኖሩት ይችላሉ። ስልክ ማኒፋክቸሮቹ በዲፎልት እነዚህ አፕሊኬሽኖች አንኢንስቶል ማድረግ አይችሉም። ግን ሌላ መፍትሄ አዘጋጅቼላችኋለሁ። እነዛ አፕሊኬሽኖች ዲሊት ማይደረጉትን ካገኛችሁ በኋላ ሎንግ ፕሬስ አድርጋችሁ አፕ ኢንፎ የሚለውን ትነካላችሁ። እዛ ላይ ዲሴብል የሚል ፋንክሽን ታገኛላችሁ። እሱን ስታረጉት ከዚህ በኋላ የአፕሊኬሽን ባክግራውንድ ላይ ራን ያደርጋል። እንደዛ ደግሞ ስታረጉ የእናንተን ባትሪ ላይፍ እንዲጠብቅ ያደርጋል። ሎንግ ፕሬስ አድርጋችሁ አፕ ኢንፎ የሚለውን ፋንክሽን ካላገኛችሁት ራኒንግ አፕሳችሁን ስትከፍቱ አፕሊኬሽን አይኮኑን ከላይ ጫና አድርጋችሁ ሲትይዙት እዛ ላይ አፕ ኢንፎ የሚለውን ፋንክሽን ታገኛላችሁ። ቀጣይ መፍትሄው የስልካችሁን ሶፍትዌር ሁሌ አፕዴት ማድረግ አለባችሁ። በየአመቱም ይሁን በየወሩ የእናንተ ስልክ ማኒፋክቸር የሶፍትዌር አፕዴቶች ያመጣሉ። እሱን የሚያደርጉበት ምክንያት ያ ስልክ በደንብ ኦፕቲማይዝ እንዲደረግ ስለሚፈልጉ ያንን አፕዴት አክሴፕት በማድረጋችሁ ስልካችሁን ቀርፈፍ እንዳይል ይጠብቃል። ስልካችሁ ሌተስት ሶፍትዌር አፕዴቱ ላይ እንደሆነ ቼክ ለማድረግ የስልካችሁ ሴቲንግ ገብታችሁ ታች ድረስ አባውት ፎን ወይም ሶፍትዌር አፕዴት የሚል ትነካላችሁ። እዛ ላይ ዳውንሎድ ኢንስቶል የሚለውን አይኮን ከነካችሁ በኋላ ሌተስት ቨርዥን ውስጥ እንደሆናችሁ ወይም እንዳልሆናችሁ ማወቅ ትችላላችሁ። ቀጣይ መፍትሄ እኔ ሪኮመንድ ማድረጋችሁ ላይት አፕሊኬሽኖች መጫን። ብዙ አፕ ማኒፋክቸሮች አሁን ላይተር ቨርዥን ኦፍ ዴር አፕሊኬሽን ሎንች ያደርጋሉ። ይህም ማለት የዛን አፕሊኬሽን ፊቸር እንዳለ ይዞ ግን የአፕሊኬሽኑ ሳይዝ በጣም ትንሽ ነው። ያንን በማድረግ ደግሞ ስልካችሁ ላይ ያለውን ጫና በጣም ይቀንስላችኋል። ፋይል ሳይዛችሁንም ደግሞ በጣም እንዲቆጠብ ያግዛችኋል። ስለዚህ ጉግል ፕሌይ ስቶር ውስጥ ስትገቡ ፌስቡክ ላይት የሚለውን አፕሊኬሽን ምረጡ። በፋይል ሳይዝም አነስተኛም እንደሆነ እዛው ላይ ታያላችሁ። ቀጣዩ ደግሞ አንዳንድ አንድሮይድ ስልኮች ላይ የምንጠቀመው ዋልፔፐር ዳይሬክትሊ የስልካችሁን ፐርፎርማንስ ሊጎዳ የሚችል ይሆናል። ይህኛውም አይነቶቹ ዋልፔፐር ዳይናሚክ ዋልፔፐር ይባላሉ። እነዚህም የሚንቀሳቀሱ ሙቭመንት ያላቸው ቪዲዮዎች የሆኑ ዋልፔፐሮች ሁሌ ባክግራውንዱ ላይ ረን ስለሚያደርግ ባትሪያችሁን ይጨርሳል። ስለዚህ የምትጠቀሙት ዋልፔፐር ስታቲክ እንዲሆን እንመርጣለን። ሌላ ደግሞ አንድ የአንድሮይድ ፊቸር ለየት የሚያደርገን ደግሞ ዊጅት የሚለው ፋንክሽን ነው። እዛ ደግሞ ስልካችሁ ላይ በጣም ብዙ ዊጅቶች የምትጠቀሙ ከሆነ የስልካችሁን ባትሪ ላይፍ የበለጠ እንዲጠቀም እና የስልካችሁን ፐርፎርማንስ ይቀንሳል። ስለዚህ በተቻለ መጠን ኢሴንሻል የምትሉትን ዊጅትስ ብቻ ትጠቀማላችሁና ሌሎቹን ዲሴብል ማድረግ አለባችሁ። የቀጣይ ሬኮሜንዴሽንን የምነግራችሁ የስልካችሁን ሎንቸር መቀየር። የአንድሮይድ ስልካችን ላይ ፊት ለፊት ቪዥዋሊ የምታዩት የአፕሊኬሽኖቹ ምስሎቹ፣ ትራንዚሽኖቹ እነዚህ እንዳለ በሎንቸር የሚል ፊቸር ተቀምጠዋል። ስለዚህ ጉግል ፕሌይ ስቶር ላይ የተሻሉ ሎንቸሮች ካሉ እና ኦፕቲማይዝድ ከሆኑ ስልካችሁን እንዲፈጥን ያግዘዋል። ሶስት እኔ ሬኮመንድ ማድረገው ሎንቸሮች ሊን ሎንቸር፣ ኢቪ ሎንቸር እና ደግሞ ኬስ ሎንቸር። ከነዚህ ውስጥ አንዱን የምትወዱትን ከጫናችሁ በኋላ ሙሉ ለሙሉ ስልካችሁ እንዴት እንደሚመስል ይቀይራልና ከዛም በተጨማሪ የስልካችሁን አፕሊኬሽን ኤክስፒሪየንስ ይጨምርላችኋል። የቀጣዩ መፍትሄን የምመክራችሁ ምን አይነት ዌብ ብራውዘር እንደምትጠቀሙ ነው። እነዚህ ብራውዘሮች የራሳቸው ላይት ቨርዥን አላቸው። ስለዚህ የትኛውም የምትጠቀሙት ፋየርፎክስ ይሁን ኦፔራ ይሁን ጉግል ክሮም ይሁን ሜክ ሹር ላይተር ቨርዥን የሚለውን እንድትጭኑ። የቀጣዩ መፍትሄውን እኔ የምነግራችሁ ዴታ ሴቨር የሚል ፋንክሽን አለ። ይሄኛው ከአንድሮይድ 7 እና በላይ ያሉት ስልኮች ናቸው። እሱን ሴቲንግ ደግሞ በማብራት አንዳንድ አፕሊኬሽኖች ባክግራውንድ ላይ በጣም ራን የሚያደርጉ ካሉ ዴታችሁን እንዳይጨርስ ኮንሰርቭ ያደርገዋል። ይህንንም ሴቲንግ ለማብራት የስልካችሁ ሴቲንግ ኮኔክሽን ውስጥ ገባላችሁ። እዛ ላይ ዳታ ዩሴጅ ከዛ ውስጥ ከገባችሁ በኋላ
ዴታ ሴቨር የሚለውን ፋንክሽን ታበሩታላችሁ። እሱን ስታበሩት አፕሊኬሽናችሁን ባክግራውንድ ላይ ረን የሚያደርግ ዳታ ካለ እሱን እንዲቆጠብ ያደርገዋል። የመጨረሻ ምነግራችሁ መፍትሄ የስልካችሁን ዴቨሎፐር ሞድ ፊቸር ኢኔብል ማድረግ አለባችሁ። ይህንንም ለማድረግ የስልካችሁ ሴቲንግ ገብታችሁ እታች ድረስ ወርዳችሁ አባውት ፎን ውስጥ ትገባላችሁ። ሶፍትዌር ኢንፎርሜሽን የሚለውን ትነካላችሁ። እዛ ላይ ቢውልቲን የሚለውን ነምበር ደጋግማችሁ ስትነኩት ዴቨሎፐር ሞድ ኢኔብል ወይም አክቲቬትድ የሚል ፊቸር ታገኛላችሁ። ከዛ ዋናው ሴቲንጋችሁ ውስጥ ገብታችሁ ተመልሳችሁ ወደ ታች ስትወርዱ ዴቨሎፐር ሞድ የሚለውን ፊቸር አንሎክ አርጋችኋል። እዛው ሴቲንግ ከገባችሁ በኋላ ወደ ታች እንደወረዳችሁ የአኒሜሽን ሴቲንጎች እዛ ላይ ታያላችሁ። እነዚህ ውስጥ አኒሜሽን ገብታችሁ ሁሉንም ኦፍ ታደርጉታላችሁ። ይህንንም በማድረግ የስልካችሁን አፕሊኬሽን ስትከፍቱት ስትዘጉት እነዛን አኒሜሽኖችም ያሳጥረዋል ወይም እንዲጠፋ ያደርጋል። እሱን በማድረጋችሁ ደግሞ አኒሜሽኑ የሚፈጅበት ጊዜ እሱን በጣም ስለሚቀንስ ስልካችሁ የበለጠ ይፈጥናል። ይህንን ቪዲዮ ከወደዳችሁት ላይክ እና ሰብስክራይብ አድርጉና ለጓደኞቻችሁም ሼር አድርጉ።